የሚመራቸው ሰው ከሌለ ውስጣችሁ ያሉት ባንዶችን ካጣራችሁ የት ብለው ነው የሚመጡት? የት የሚያውቁበት አካባቢ ነው የሚመጡት? እንኳን እነሱ አካባቢውንም በደንብ ያወቁት የትግራይ ወታደሮች ወደ አማራው ክልል ብቅ አይሉም። አትርሱ፣ ለብዙ ጊዜ ሞክረው ነበረ። በመጀመሪያ ጎንደር ውስጥ ለመግባት ወልቃይትን ለማለፍ ጎንደር ከተማ ለመግባት አልቻሉም። ይሄ ታሪክ ነው፣ ሀቅ ነው። ካለ ድጋፍ በስተቀር አማሮች ካልደግፏቸው ካልመሯቸው በስተቀር የትም ቦታ ሊገቡ አይችሉም። ከሰሜንም ከደቡብ የምንመጣው ይህ ሁሉ ሊሆን የሚችለው ሊቆም የሚችለው ባዕድኖችን አንገቱን ስትቆርጡት ብቻ ነው። ስለዚህ ተባበሩ። የሃይማኖቱ ጉዳይ አንድ ናችሁ። እስላም ክርስቲያን የሚባል ነገር የለም፣ ሁሉም አማራ ነው። ካለም በእስልምናና በክርስቲያን ሃይማኖት መካከል ጸብ የለም፣ አይኖርም። ሰላም ነው ብለው ነው የክርስትናና የእስልምና ሃይማኖት አያቶቻችን የነገሩን ያስተማሩን መጽሐፉ ላይ ቅዱስ መጽሐፍ ላይ የጻፉት። ስለዚህ እዛ ላይ ትተን አሁን በአንድነታችን በሀገራችን ላይ እናተኩር። ወገኖቼ፣ አቶ የተባረክም ሌሎች ወንድሞችን በያለንበት ይህንኑ ሀቅ ነው የምንናገረው። እኛ የምናተርፈው ነገር የለም። የእናንተን ጤንነት፣ የእናንተን አንድነት፣ የእናንተን ፍቅር ነው የምንፈልገው። ከዛ ውጭ የምናገኘው ነገር የለም። በተቻለ መጠን ግን ትብብራችንን ለማድረግ ሌት ተቀን እየለፋን ነው። ስለዚህ አይዟችሁ፣ አንድ ሁኑ። ጠላታችሁ ብአዴን ነው። በተለይ አማራው ክፍለ ሀገር ውስጥ ያላችሁ በሙሉ ጠላታችሁ ብአዴን ነው። ቆርጣችሁ ጣሉት ይህንን ነቀርሳ። ጨርሻለሁ። አመሰግናለሁ። አቶ ይትባረ አመሰግናለሁ። ተሰጠኝ ኢትዮጵያ ለዘላለም ትኑር። ኖራለችም እዚህ አዳምጣለ። ይኸው ነው እንግዲህ ኢትዮጵያ ውስጥ ይሄ መዋቅር ነው ጠላታችን። በተለይ አማራው ብአዴን ነው ጠላት። የኢትዮጵያ መዝብ መዋቅሩን እስካልመታን፣ በየሰፈሩ ራሳችን ካልተቆጣጠርን ኢትዮጵያ ከምንም አትድን፣ ምንም አትድን። ረሃቡም፣ ኑሮ ውድነቱም፣ መገረፉም፣ መፈናቀሉም፣ መሞቱም፣ መገደሉም ይቀጥላል። በአስቸኳይ እርምጃ ወስደን በቀበሌ ቀበሌ በምን ምን እያልን የእነዚህን ተላላኪዎች እናት ልጅ ቢሆን መጥረግ ብቻ ነው ያለብን። በተለይ አማራው በፍጹም ብአዴን የሚባል መዋቅር ወዲያው በራስ መተካት አለብን። እኔ ይህን ነው የምመክረው፣ ይህን ነው የምመክረው። ቀጥል ሳራ። ጤና ይስጥልኝ። አሁንስ እውነት ደረሰ? እንትኑ ስምኝቱ ደረሰ እኮ ደረሰ። ስምኝቱ አሁን የወልቃይት ጠገዴ ማንነት ጥያቄ አልመልስም ብለዋል አይደለ? እሱ ይመለሳል። ወንድሜ ተናግሯል። አዎ ሰምቼዋለሁ፣ አዳምጬዋለሁ። ስለ ወልቃይት ጠገዴ፣ ስለ ራያ፣ ስለ ጠለም ተናግሯል። ስንት የአማራ ወጣት የሞተለት ነው ይሄ። ዝም ብሎ በቀላል የሚነገር አይደለም። ለስልጣኑ የፈለገ ሰው ካለ በአስቸኳይ የወልቃይት የማንነት የወልቃይት ጠገዴ የማንነት የጠለምት የማንነት የራያ ማን መመለስ አለበት። አይ ካለ የስምንተኛው ሽጥ ፖለቲካ እዚህ ላይ ያበቃል። ተጀምሯል፣ በዚያው ያልቃል። እስካሁን ድረስ እኮ ኢትዮጵያ እንዳትፈርስ ሀገራችን እንዳትነካ ሌላ ጠላቶች እንዳይወሯት ያው አንድ ቋንቋ አንድ ማነው ስለሆነ ተብሎ ነው እንጂ ተፈርቶ አይደለም። ሌላ መንግስት መጥቷል እና ብለው አድብተው አብይን ስላመጡ አብይ ደግሞ እስቲ የተሻለ ከሆነ እስቲ በቃ ችግራችንና መከራችን ሞታችንን ሁሉ ነገር ያይልና ተብሎ ነበር አይደለም። አብይ አላይላችሁም እኔም ትግሬ ነኝ ካለ ከጎኑ ያገኘዋል። የስምንተኛው ሺ ፖለቲካ እዚህ ላይ ያበቃል።
ስለመመለሱ ስለላመለሱ አታስብ ወንድሜ፣ አይዞህ። እነሱም አይኖርበትም እንኳን ወልቃይት ጠገዴ ራያ ሊኖሩ የሚወዱት ትግሪ ሀገር አይኖሩም። የሚወዳትም ኤርትራ ሀገር አይኖሩም። የሚወዳትም ሌሎች ሀገሮች አስር ጊዜ የሚጨነቁላት የሚለፈልፉላት እንዳይጥ አይኖሩም። ይጭልጥ ብለው ይሄዳሉ። ስለዚህ በዛን ጊዜ ማንም አዛዥ የለውም፣ ማንም ፈራጅ የለውም። ፍርዱም በእግዚአብሔር ተፈርዷል። እኛ ልጆቿ እንኖራታለን ማለት ነው። እሺ። ስለዚህ ስለ ወልቃይት ጠገዴ ማንነት እና ስለ ራያ ማንነት ስለ ማነሱ ማነት አያሳስብም። ይልቅ የሚያሳስበው የአሁን የመጣው መዓት አውቆ በአማራ ሀገር ያመጡት ሰበብ ለካም አቃጥለዋል። መስጊድን አቃጥለው አውቀው ባህሬን ሁል ጊዜ ሞኞች ናቸው ወይም ብልሆች ናቸው። እነሱ እዚህ መጥተው አማራውን አናግረው ምናምን ሲሄዱ ትንሽ የቆጣጠሯት ገንዘብ እንድትከስር ነው ያደረጓቸው። መቼ ለአማራ እነሱ ይተኛሉ? ለአማራ የሚተኝ ትግሬ የለም። ለአማራ የሚተኝ ኦሮሞ የለም። ለአማራ የሚተኛ ኤርትራ የለም። ለአማራ የሚተኛ ህሚም ቢን የተባለ እስላም የለም። እስላሞች ግን እኛ እስላምና አማራ ወንድማሞች ነን ስንምል እንኳ በዚያ ነው የምንማማለው። እስላሞቹ አሁን መስሊሞቹ ወንድሞቻችን ቢረጋጉ ይሻላቸዋል። እንዴት ነው የኛ ያሁሉ ቤተክርስቲያን ሲቃጠል፣ ያሁሉ ኦርቶዶክስ ሃይማኖት፣ ያሁሉ ወንድሞቻችን ሲታረዱ አብሮ እያረዱ ነበረ ማለት ነው? አብሮ ጸጥ ብሎ ደስ ብሏቸው ክርስቲያን አማራ ታረደ እያሉ ወንድሞቻቸው ታረዱ እያሉ ነበሩ ማለት ነው? ነው እኮ አሁን እኮ እግዚአብሔር እኮ ነው ያመጣው። እነሱ ስለካዱ ክርስቲያኑ ወንድሞቻቸው ስለካዱ እግዚአብሔር እስቲ በሉ እናንተ ቅመሱትና ጉዳችሁ ይጋለጥ፣ ከሆዳችሁ የደበቃችሁ ምስጢራችሁ ይውጣ ብሎ እግዚአብሔር ፈረደባቸው ማለት ነው። እነሱ በእኛ ላይ ስለፈረዱ እግዚአብሔር በእነሱ ላይ ፈረደባቸው። አያችሁ፣ ወጣቸው፣ ተንጫጩ፣ ተጋለጡ፣ ተጋለጡ። መስሎ ወንድሞቻችን አማራ በታሪኩ በባህሪው እንደዚህ መደረግ የለበትም። እኛ ወንድማሞች ነን ይላል። እሺ፣ እኛ ወንድማሞች ነን፣ እኛ አንጋደልም። በባህሪያችንን በታሪካችንን አማራና ሙስሊም የአንድ አባት የአንድ እናት ናቸው ይላል። እነሱ እንደ ማን ሆኖ ነው የመጡ? እንደ ወንድም ሆኖ ነው የቀረቡት? እንደ አባት ሆኖ ነው የቀረቡት ወይስ እንደ እህት እንደ ወንድም ሆኖ ነው የቀረቡት? ለምንድን ነው እንደዚህ ነገሩ የሚያባበሱት? በሃይማኖት የተነሳ ማሰብ የለባቸው ወይ? ማሰብ አለባቸው። ያ ሁሉ የሞተ የአማራ ህዝብ፣ ያ ሁሉ የሞተ የአማራ ቄስ፣ የአማራ ካህን፣ የአማራ ተድራ አራት ቤት የሞተችው ይህ ሁሉ ማሰብ የለባቸው ማለት ነው? የእነሱ ሴቶች እህቶች አይታረዱም ማለት ነው? የእስላም አማራም ሆኖ እስላም የሆነ እስላም ሃይማኖት ያለበት አይሞትም ማለታቸው ነው? ምን ነው? ለምንድን ነው እንደዚህ እንደዚህ የሚሉት? አዎ፣ የስምንተኛው ሺ ፖለቲካ ማብቂያው ስለደረሰ ነው። ይደርሳል፣ ደርሷል። ትግሬዎቹ እነ ሼክ ከሊፋ ያውቁታል። ሼክ ከሊፋ ከቤቱ የሚገለው ከቤቱ እስካሁን አልተቀበረም። ሬሳው ከቤቱ ነው ያለ፣ ከአልጋው። ሀብታም ስለሆነ ሀብታም ዘር ስለሆነ ሼክ ከሊፋ አልጋ ከዚያ ነው ያለ። እስላም ከሆኑ ለምን ስለ ሼክ ከሊፋ አያወሩም? ለምን ወልቃይት ጠገዴ ያሉ እስላሞቹ ለምን ተገደሉ? ለምን ሀቀኛ እስላም ከሆኑ ለምንድን ነው በወልቃይት ጠገዴ ያሉ ሙስሊሞቹ ወንድሞቻችን ተገደሉ ብለው ሰልፍ ለማን አይወጡም? እነ ሼክ ከሊፋ የእነሱ ቄሶች አይደሉም? ለምንድን ነው እነ ሼክ ከሊፋ ተገደሉ ወልቃይት ውስጥ ሆነ አልወጡ ታዲያ እስላሞቹ? ለምንድን ነው ወልቃይት የነበረ ወልቃይት ጠገዴ የነበረ ሙስሊም አውሮ ከክርስቲያን ወንድሙ ሲደበደብ ሲታረድ ወንድሞቻችን ወልቃይት ጠገዴ የነበሩ ጠለምት የነበሩ ራያ የነበሩ ታርደውብናል ብለው ለምን ሰልፍ አልወጡም ነበረ? ሀቀኛ ሙስሊሞች ከሆኑ ይሄ ጥያቄ መመለስ አለባቸው። ይሄ ጥያቄ ካልመለሱ ግን ሀቀኛ ሙስሊሞች አይደሉም። እነ ሼክ ከሊፋ በእስላም አይደለም የሚያምኑ፣ የወልቃይት ጠገዴ ሙስሊም በእስላም አይደለም የሚያምኑ። ሌሎቹ እነ
ተሸከልፋሉ። ሌሎቹ በጠለምት ሀገር በራያ የሞቱት የራያ ተወላጅ ስለሆኑ ነው የሞቱት እንጂ እስላም ሆኖ ነው የሞቱት። አማራ ስለሆኑ ነው የሞቱት እንጂ እስላም ሆኖ ነው የሞቱት። ለምንድን ነው ታዲያ ወልቃይት ጠገዴ የሞተው እስላም? ሰቲት ሁመራ የሞተው እስላም? ሌላ ቀፍታ የሞተው እስላም? ወደ አድጎሽ የሞተው እስላም? ያንን የነሱ ወገን አይደለም ወይ? ጥያቄ ምልክት። እነዚህ ሙስሊሞች መጠየቅ አለብኝ። ሙስሊም ወንድሞቼ እህቶቼ መጠየቅ አለብኝ። በእውነት ሙስሊም ከሆኑ አሁን ጣና ማነሱም ስለተመታ ሳይሆን ከየት ነበሩ? ትግሬ ያ ሁሉ ሙስሊም ወልቃይት ጠገዴ ሲያርደው የት ነበሩ? የት ነበሩ? አሁን እነ ሼህ ከሊፋ አልተቀበሩም? ሂደው ቀብረዋል? ቀብረዋል? አዘን ሙስሊም ሂደው እነ ሼህ ከሊፋ ቀብረዋቸዋል? ሬሳቸው ከቤት አይደለ ያለ? ከቤታቸው አይደለ ያለ? በስብሶ እዚያ አይደለ የቀረ? ለምንድን ነው የሚዋሹ? ለፎቶግራፍ ነው? ሊታዩ ነው? በቃ ሙስሊም ሰልፍ ወጣ፣ ሙስሊም ሰልፍ ወጣ ሊባል ነው? ለጉራ ነው? በእውነት እንነጋገር ከተባልን እነዚያ ወልቃይት ጠገዴ የሞቱት ሙስሊም የእነሱ ሙስሊም አይደለ? ለምን ሰልፍ አልወጡም ነበረ ታዲያ? በዛን ጊዜ ለምን አልተሰለፉም? የት ነበሩ? የት ነበሩ? ሙስሊም ሳይሉ ክርስቲያን ሳይሉ የኦርቶዶክስ ሳይሉ ምን ሳይሉ ትግሬ ሲያርደን የት ነበሩ? ሰልፍ አይወጡም ነበር በዛን ጊዜ? አይጠይቁም ነበረ? አባቶቻችን ተቀብረው ተገለዋል እና አሁንን መቅበር እንፈልጋለን ብለው እነ ሼህ ከሊፋ ሄደው ወልቃይት ጠገዴ ሄደው አይቀብራቸው? ወልቃይት ሄደው አይቀብሩትም? ለምን አልቀበሩትም? ሀቀኞች ሙስሊም ከሆኑ ለምን በገንዘብ የተገዙ ካልሆኑ በስተቀር ለምን አባቶቻቸው የሙስሊም አባቶች ወልቃይት ጠገዴ የሞቱት እነ ሼህ ከሊፋ ሌሎች ታዋቂዎች ሙስሊሞች ከክርስቲያን ጋር የሞቱትን ለምን ሰልፍ ወጥተው ትግሬ ገደለብን አላሉ? ለምን አላሉ? ለምንድን ነው አሁን መከራ አባራ መከራ የሚያበዙበት? ውሸታቸው ነው። የሙስሊም አማኒዎች አይደሉም። በገንዘብ የተገዙ ባንዳዎች ናቸው። በትክክለኛ የሙስሊም አማኒ አይደለም ሰልፍ የወጣ። የሀቀኛ ሙስሊም ቢሆን ኑሮ ያ ሁሉ ከአማራ ጋር ከወልቃይት ጠገዴ አማራ ነኝ እኔ፣ ድሮም አማራ ነኝ፣ ዛሬም አማራ ነኝ፣ ነገ አማራ ነኝ፣ አማርነት አልቀይርም ብሎ ሲሞት ትግሬ ነኝ ትግሬ በል ሲሉት አልልህም ሲለው፣ አብሮ እስላሙም አልልህም ሲለው፣ ኢቭን አቢ መጥቶ የአቢ ትሸለብ ሰው እስላም ወጥቶ አብረ ከወልቃይት ጠገዴ ጋር ወጣቶቹ አልተገደሉም? ጥያቄ ምልክት። ለምን በዛን ጊዜ በአብይ ጊዜ ሰልፍ አልወጡም ነበረ? ይህ እንኳ ሰው አልሞተም፣ ማነሱም የጠፋ እልም ይበል ይጥፋ። እና ውሸት ባንነጋገር ጥሩ ነው። እግዚአብሔር ውስጣችሁ ሰትስቅ አርጎ የደበቃችሁት ምስጢር ነው አውጥቶ በአደባባይ የዘረገፈላችሁ። ሙስሊም ወንድሞች እውነቱን ልንገራችሁ፣ ተጋልጣችኋል፣ ተጋለጣችሁ። ግማሹ ሙስሊም ሙስሊም፣ ግማሹ ሙስሊም ሙስሊም። እሺ ሙስሊም በሀቅ በእውነት ሙስሊምና የምታምኑ ከሆነ ያ ሁሉ ሰው ሲታረድ ወልቃይት ጠገዴ፣ ሰቲት ሁመራ፣ ቀፍታ፣ አድጎሽው፣ ቀለምት፣ ራያ ያ ሁሉ መስሊም ከክርስቲያን ወንድሙ ሲታረድ የዛን ጊዜ ወንድ ሆነ ሰልፍ ለምን አትወጣም ነበረ? እኔ ይሄ ነው ጥያቄ ለኔ። እስቲል ያልተቀበሩ ወንድሞቻቸው ሙስሊሞች እኮ አሉ እኮ፣ ከክርስቲያን ጋር አሉ እኮ፣ ገስባርክ አሉ እኮ ወልቃይት ውስጥ አሉ። የእነሱ ቄስ ሼህ ከሊፋ የሚባለው ትልቅ የታወቀው፣ ለምን እዛ ትሄጃለሽ? እዛ ከአዲስ አበባ በትኗቸው። አሁን አላየሽም እንትኑ ሙስሊም እናትና ምግብ አጥተው አዲስ አበባ እዛው መሀል። እነዚህ ሙስሊም አይደሉም ውሸታሞች ናቸው እኮ አልኩህ እኮ። ይሄ እኮ የሚሉት ለፎቶሾፕ እና ለመታየት ካልሆነ ሀቅ ክርስትና ከሆነ መጀመሪያ ሙስሊም ከጀራ ይዞ አይወጣም። እነዚህ ሙስሊሞች አይደሉም። እነዚህ አክራሪዎች፣ መጥፎዎች፣ ሸይጣኖች ናቸው። ይኸው የትሚቱ አድራሻች ናቸው። እነዚህ የትሚቱ መሊቶኖች ናቸው። ትሚቱ እየደረሰ ስለሆነ በያዙት ገጀራ እንደሚመጡ ማወቅ አለባቸው። ሀቀኛ ሙስሊም ግን ወንድ ነኝ እኔ ሙስሊም ነኝ ያለ እስቲ ሼህ ከሊፋን ሂዶ ይቅበር። አልተቀበርም። ይኸው ከቤቱ ነው ያለ ሬሳው። ወንድ ነኝ እያለ የወልቃይት ጠገዴ ሙስሊም እስቲ ቀብር ያለው ብሎ ይውጣና ይናገር። ወንድ ነኝ እያለ እስቲ ሰቲት ሁመራ የሞቱት ሙስሊም ከወንድሞቻቸው ጋር የታረዱት ቀብር ያለው ብሎ
ይናገር እነሱ ሙስሊም አይደሉም ማለት ነው። የሚታየው ፎቶግራፍ የሚታየው አዲስ አበባ ያለ ብቻ ነው ሙስሊም። ከማን መናጋገር አለብን? ስንናጋገር በእውነት ሰላም ራማ ሰላም በሃይማኖት የመጣ በትክክል መናጋገር አለብን። ሁላችን ወንድማሞች ነን። የአንድ እናት የአንድ ልጅ ከቤታቸው አሁን ሸከሊፋ አባታችን ነው። እኔ እግዚአብሔር አብሎ ለት ወልቃት ብሄድ እኔ አስቀብረዋለሁ፣ ምክንያቱም አባቴ ነው። የአንድ አባት ልጆች ነን። ሃይማኖት ግን የግል ስለሆነ በሃይማኖት ሙስሊም ክርስቲያን ተባብለን እንኖራለን። ሲታረዱ ደግሞ ሲያርዱን ሙስሊም ክርስቲያን ብለው አላረዱንም። ትግሬ ሲያርዱን ሙስሊም ክርስቲያን አላለንም። አማራ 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 አምሃራ አምሃራ እያሉ ነው ያረዱን። እነዚህ ሰዎች ቤት ተቃጠለ ብለው መስጊድ ተቃጠለ ብለው የሚሉ እውነት እውነት ሙስሊሞች ናቸው ወይ? ጥያቄ ምልክት። እኔ ባላበታ ቁጭ ብያለሁ። ስለ ሙስሊም፣ ስለ ክርስቲያን፣ ስለ ሀገሬ፣ ስለ መንደሬ፣ ስለ ባህል የማውቀው ቁጭ ብያለሁ። እኔ ልንገራቸው የሚነግራቸው ሌላ ሰው ስለሌለ በቃ ማነሱን በስቶባቸዋል። በቃ እፍ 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 በስቶባቸዋል። እሺ እና አቢ ስለመጣ ያድነናል ብለው ነው አይደለ? አቢ ለእነሱ ሊያድናቸው ይችላል፣ ለክርስቲያንም ለኦርቶዶክስም አያድናትም። ግን ሁላችንም አንድንም ሁላችንም አንድንም። እሱም ጭልጥ ይላል፣ አቢም ራሱ ጭልጥ ይላል። ስለዚህ ሶሪ ተከባብረን ብንኖር ይሻላልም። በጸሎት አድርገን ይቅር ይቅርታ ብለን ኢትዮጵያን ጠብቀን ሀገራችን ብናሳልፋት ይሻላል። ይሄ አጉርጉራ አያዋጣም። ግማሽ ሙስሊም ካለ እኔ ግማሽ እምነት ያለ አይመስለኝም። እምነታቸው ሙሉ ከሆነ ወልቃይት ጠገድ የተገደሉትን ሙስሊም፣ ትግራይ ውስጥ መቅበሪያ ያጡትን ሙስሊም፣ ሙተው የሚቀበሩበት ያጡ መሬት ለእነሱ እንደዚህ ሆ ብለው ለምን አይወጡ? ትግራይ ምድር ሙስሊም አይቀበርም ብለው እንጨት አሸክመው የአራት ሰዓት አምስት ሰዓት የሚለቋቸው ትግሬ አለ አይደለ? ለምን እነሱ ሆ ብለው ለእነሱ አልወጡም? ሀቀኛ ሙስሊሞች ከሆኑ እኛ እንኳ መሬታችን የሁላችን ስለሆነ አንድ ወንድ ማለት ስለሆነ ሁላችን ከመሬታችን ተቀብረን ነው የትም ሳይሄዱ በክብር የራሳቸው መቃብር ስለሚባል አለ የራሳቸው መቃብር ስለሚባል አለ ሂደው የሞተ ሰዋቸው አልቅሰው ቀብረው ነው። እኛ ቤተክርስቲያናችን ሂደን የሞተ ሰው ቀብረን ነው። ትግሬ ይኸው አለ አይደለም ሙስሊምን አላስቀብርም ከምድሬ ብሎ የሚያስታዳቸው ለምን? ለሱ ታለ ጅግና ከሆን ወንድ ከሆን ምድር ቅዘና ለምን ሰልፍ አልወጣም? ለምድር ሰልፍ የማይወጣም ወንድ ከሆነ አሁን ነው። ወንድ ነኝ እኔ ወንድ ነኝ። በአማራ ክልል ሃይማኖት ተቃላለች። በራሱ ነው ያቃጠለው፣ በራሱ ነው ያቃጠለው። ውሸታ። ለምን ወንድ ከሆነ የእኔ ትግራይ ውስጥ ያሉ መቅበሪያ ያጡ ክብር የሌላቸው ረክሰው የሚኖሩት ሙስሊሞች ወንድሞች እህቶቼ ይከበሩ ብለው ለምን እንደዚህ ሆ ብለው ለትግሬ አልወጡለትም? ታዲያ ለምንድን ነው? አማራ መንግስት የላትም። አማራ ሁሉ ክዷታል፣ መለስ ክዷታል፣ አቢ ክዷቸዋል። እና አቢ ለእኛ ምንም አይለንም መንግስት ስለሌለ አያስረንም ስላሉ ነው ለአማራ ላይ ከአማራ ላይ የሚዘምኑ የሚዘፍኑ። ጉዳቸው መነገር አለባቸው። ለምን አክሱም አይቀበርም? ማንም መስም ተብሎ ተባሮ ሲወጣ የአስር ሰዓት መንገድ ሂዶ ሲቀብር ሰልፍ አልወጣም? ለምን ሰልፍ አልወጣም? ምድረ ጉረኛ ለምን በዛን ጊዜ ሰልፍ አልወጡም? እስከ አሁን ድረስ እስላም ይቀበራል ትግሬ ውስጥ? ከኛ ሀገርስ በክብር ተቀብሮ ነው የሞተ? ከኛ ሀገርስ ሁሉ ነገር ተደርጎለት ነው? ትግሬ ውስጥ እስላም ይቀበራል ወይ? ይቀበራል? ጥያቄ ምልክት። እስቲ ትግሬ ሙስሊም ካክሱም ላይ ካልተቀበረ እሞታለሁ ብሎ ነገ ሰልፍ ወጥቶ ያሳየኝ ወንድ ከሆነ ካክሱም ላይ የእስላም ልጅ ይቀበር ብሎ ለምን ሰልፍ ወጥቶ ያሳየኝ? ጣና ተቃጠለ ብሎ ጉራው የሚነፋ ለምን? ወልቃይት ጠገዴ የሞቱት ሙስሊሞቻቸው የታረዱ የትግሬ ወልቃይት ጠገዴ የነበሩ ሙስሊሞቻችን አረዱ በነ ብለው ለምን ሰልፍ አልወጡም? ለምን አልወጡም? ለምን አልወጡም? በሽታቸው መንገር አለብን፣ መነገር አለባቸው። መስማታ ወንድ ከሆኑ ነገ እስላም ይሞታል አክሱም ላይ ተሸክመውት የአስር ሰዓት በረሃ ሂደው ነው የሚቀብሩት። ምድረ ፋፋቃ
በዛን ጊዜ ደምን ወጥቶ ታዲያ የኔ ወንድም አክሱም ይቀበር አይልም? ለምን አይልም? ጥያቄ ምልክት። በዚህ ተዋቸዋለሁ። በስማ ቦቴ በስማ ቢሉ ይሻላቸዋል ነው የምለው። ስለ ወልቃይት ጠገዴ አለመመለስ እናሳያቸዋለን። ቢሆን ቢሆን እኛ ሳናሳያቸው እግዚአብሔር ያሳያቸዋል፣ የእኛ አምላክ ያሳያቸዋል። የጥጋባቸውን ያህል ያገኟታል። ያቺ የስምንተኛው ሺህ ፖለቲካ አሁን ታልቃለች ታልቃለች። አሁን ስለ እሱ ንገሪኝ። 8 ሚሊዮን ብቻ ነው የሚቀረው ብለሻል። 8 ሚሊዮን ነው የሚቀረው። አማራ ንጉስ የለውም፣ አማራ ተከላካይ የለውም፣ አማራ ፖሊስም አይጠብቀውም፣ አማራ ወታደሩም አይጠብቀውም፣ አማራ ሁሉ ክዶታል ብለው ሰልፍ ሆ የሚሉ አክሱም የሞተ ትግሬ በረሃ ጅብ ለጅብ ሂዶ ሰጥተውት እየመጡ ለእኛ ጉራቸው ይነፍልናል። ጉረኛ ምድር፣ ጉረኛ ውሸታ፣ ውሸታም ናቸው። ሙስሊም አይደሉም፣ ውሸታም ናቸው። አይደሉም፣ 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 አይደሉም። እንዴ ሙስሊምማ ቢሆኑ ኖሮ ምንም እኮ እኛም መምከር አይለብንም። ነቢዩ ራሳቸው ነግረዋል፣ አማራን አትንኩ ብለው በመጽሐፋቸው ተነግሯል። ስለዚህ ከዛ ውጭ ከነቢያቸው ውጭ ትእዛዝ ውጭ የሚያደርጉ ሙስሊሞች አይደሉም። አይደለም ሙስሊም አሁን አቢ ፍሪደም ስለሰጣቸው እና አቢ ለካ ፍሪደም ከሰጣቸው ማስከበር አሁን ነው በአቢ ጊዜ ማስከበር ያለባቸው። ትክክለኛ ሙስሊም ትግሬ ማስተካከል ያለበት አሁን ነው። ትግሬ መስተካከል የሚገባው አሁን ነው። ትክክለኛ ሙስሊም አክሱም የሞተ እስላም አክሱም መቀበር አለበት። ትግሬ የሞተ ሙስሊም ትግሬ መቀበር አለበት፣ እኩል ከክርስቲያን ጋር መቀበር አለበት ብሎ ወንድ ሆነሽን ጡገቱር ስ ይናገር ይናገርና ያሳምነኝ። ወልቃይ ጠገዴ የሞቱት ሙስሊም ወንድሞቻችን በዚያ ደም ትግሬ ይጠየቃል ብለው ስ ይጠይቁ። ነገርኩሽ እኮ ሙስሊም አማራን መንካት አይቻልም አትንኩ ብለዋል። በቃ ነገርኩሽ እኮ በዛን ጊዜ የነበረው አማራ ነው፣ ያስተናገዳቸው አማራ ነው። ቁርአናቸው ላይ ተጽፏል። አማራን እንገላለን ካሉ ሙስሊም አይደሉም። አለቀ ደቀቀ። በራሱ ኃጢአት ነው ኃጢአት ነው በራሳቸው በነቢዩ። አሁን የወጡት አሁን የወጡት ሰልፍ የወጡ ወጣቶች ሆነ አረቢቶቱ የሚነጋገሩ ያሉት ነው። አሁን መስማት ያለባቸው መስማት አለባቸው። ወንድ ከሆኑ አክሱም የሞተ ሙስሊም አክሱም ምድር ላይ መቀበር አለባቸው ብለው መውጣት አለ። ሬሳ ተሸክሞ አይደሉም እኮ ነው ለሙስሊም አይደሉም። እነሱ የአማራ ጠላት ናቸው፣ ሙስሊም አይደሉም። ኦኬ፣ የአማራ ሙስሊም አይደሉም። አማራማ አቢ ከእነሱ ጋር ስለሸረከ ነው። እንደውም አቢ የሆነ ላስወጥቷቸው የሚሆነ ምክንያቱም መጽሐፋቸው ቅዱስ ቁርአን ነቢዩ ራሳቸው ያሉት አማራ ናትኩ ነው ያሉት። በዛን ጊዜ አማራ ነው ያለው፣ ማንም የለም ተቀበላቸው። ስለዚህ ይህንን ውሸት ማንም ሊለኝ አይችልም ይላል ቁርአኑ ላይ አበሻ። በቃ ስምንተኛው ሺህ የሚያመጡት እነዚህ ናቸው። አሁን ራሳቸው በራሳቸው ነቢዩ ይቀጣቸዋል። ቴ ሌለው ማንም ይቀጣቸው። ነቢዩ መሐመድ ራሳቸው የተባለ ነቢይ የተባለ ዳለ ወጥቶ እንቀጥላለን ሰልፍ እንቀጥላለን ብሎ የተናገረ አይደለም። እኔ ስለ መጽሐፍ ቅዱስ ስለ ነቢዩ ዋናው ነቢዩ ቅዱስ ተውታል። መጽሐፍ ቅዱስ ረሰውታል። መጽሐፋቸው ቁርአኑ እኮ ረሰውታል እኮ። ስለዚህ እነዚህ ሙስሊም አይደሉም። ታያቸው አክራሪዎች ናቸው፣ አይሲሶች ናቸው። በሙስሊም ስም አይደል እንደሜ እንዴት ሰው አላሁ አክበር ብሎ ሰው ይገላል? እንዴት አላህ በዋክብር ብሎ ከጀራ ይዞ ይወጣል? ይሄ ሙስሊም ነው እንዴ? አይደለም፣ በፍጹም አይደለም። ኦኬ፣ አላህ ኩሮ ብሎ ከወጣ ወንድ ከሆነ አክሱም የሞተ ትግሬ 10 ሰዓት ወይም 2 ሰዓት 2 ቀን ተጉዞ ነው የሚቀብሩት እንጂ አክሱም አይቀብሩትም። እነሱ ጸረ አማራ ናቸው፣ ሙስሊም አይደሉም። በቃ ነገር ኦኬ። ከትግሬ የተወጣጡ ሙስሊም፣ ከአክሱም የመጡ ሙስሊሞች፣ ከኦሮሞ የመጡ ሙስሊሞች፣ ከጉራጌ፣ ከደቡብ፣ ከሌላ የመጡ ሙስሊሞች ናቸው ማለት ነው? አይደሉም። እነዚህ ከየት የመጡ ታዲያ? እዛው ኢትዮጵያ ውስጥ ያሉ ናቸው። አማራ የሚጠቡ እኮ ነገርኩ እኮ። ከትግሬ የመጡ ሙስሊሞች ከየትም ይምጡ አላውቅም፣ እሱ ከምን ይምጡ አላውቅም። ግን በዛ ጸባያቸው፣ በዛ አነጋገራቸው አላሁ አክበር እያሉ ከጀራ ይዘው ከወጡ ሙስሊም አይደሉም ለእኔ። ምክንያቱም በፍጹም መጽሐፉ አይፈቅድም። ገጀራ ይዘው ወጥተዋል። አይተዋቸዋል እኛ ወጥተዋል። አይ ዶንት ኖ
በፊት የሚወጡት አላው አክብር እያሉ ከጀራ እያሉ እኔ በፊት የሚወጡት አይደለም የምናገረው። እኔ ትላንትና ተቆጥተው ሰውጡ ነው የምናገረው። ትላንትና ተቆጥተው እነሱ ደግሞ መጻፉን ክደው ነው የወጡት። ምክንያቱም አማራ ናችሁ ቁብለዋል። እነሱ አማራ እኮ እነሱ አባባላቸው እኮ በጣም ሆ ብለው ወጥተው ተነካብን ተቃጠልብን ምናምን ከኔ ያሉን እንጂ አማራ ነክተዋል እንዴ? ነኩ እንዴ? አማራ አላየሽም? አማራ እናጠፋለን ሲሉ አማራ እናጠፋለን አሉ መስሊሞቹ። እነሱ ይወጡ አንዳንዶቹን ሰምቻቸዋለሁ። ሰልፉ ላይ አላልኩሽም? ሰልፉ ላይ አላልኩሽም? አማራ እኔ ለእነዚህ ሰልፍ የወጡ ነው የምነግራቸው ያለ ሰልፍ የወጣ ትላንትና ተቃጠለብኝ ብሎ ለምን ወንድሙ ሲሞት አክሱም ላይ አክሱም ምድር ላይ ይቀበሩ ለወንድ ሁን አይወጣም? ጥሩ ብለሻል። እሱማ አዎ ወንድ ከሆነ የአማራ ሀብታሞች እናሰራላቸዋለን እያለ እኔ እንኳ አዋጣለሁ እያልኩ እሺ አዋጥተን እንሰራላቸዋለን እያልን ወጥተው አማራ አማራ ካሉ ወንድ ከሆኑ ወልቃይት ጠገዴ የሞቱ ሙስሊሞች ወንድሞቻቸው ለምን ትግሬ ገደለብን ደም ካሳ እንፈልጋለን ብለው አይወጡም? ወንድ ከሆኑ እንደዚያ ካሉ ደግሞ አክሱምና ትግሬ የሚሞት ትግሬ ምድር ላይ የሞተ እስላም የአስር ሰዓትና የሀያ ሰዓት የአንድ ቀን መንገድ ተጉዞ እስከሚቀብሩ አክሱም ላይ መቀበር አለበት። ካልተቀበረ አገር አዎ ሰይፍ ይዘው ወጥተዋል ሰይፍ ይዘው ወጥተዋል አለች ራማ። እኔ አላየሁም ግን ሰይፍ ይዘው ከወጡ ሰይፉ አንገታቸው መቁረጫ ነው የሚሆነው። በእግዚአብሔር ኃይል ማለት ነው። ድህና ስለ ሰይፉ ድህና። ወንድ ከሆኑ ግን እችን ነገር ማድረግ አለባቸው። እችን ነገር አክሱም የሞተ እስላም አክሱም ይቀበራል ብለው እስኪ ወንድ ሆኖ ሰልፍ ይውጡ። እኛ የአማራ ሀብታሞች የአማራ ህዝብ እናሰራልሃለን እያለው ይቀብጣል እንዴ? መጀመሪያ የአማራው የተቃጠለው የአማራው መስጊድ ነው። አማራው ይዋጠዋል። እሱ ምንም ችግር የለም ተናግረዋል። አሁን ጎንደር ላይ ተናግረዋል። እንደውም አንድነታችን ይጠነክራል ነው ያሉት። አንጣላም ብለዋል። የሞጣም ህዝብ ተናግረዋል። ስለዚህ ምንም እዛ ውስጥ ምን አገባቸው ብትይልኝ ጥሩ ነበር። ልኩ ከዚያ ውስጥ ምን አገባቸው? እሺ የጎንደር አማራና የጎንደር ህዝብ የጎንደር ሙስሊምና የጎንደር ክርስቲያን የወልቃይት ጠገዴ ክርስቲያንና የወልቃይት ጠገዴ ሙስሊም የሞጣም ጭምር የሞጣም ተነጋግረዋል። በደምብ ነው። በሀገራችን የሞቱት ነው የምነግርህ ያለው። በሀገራችን የተገደሉት ነው የምነግርህ ያለው። ሸህ ከሊፋ የእነሱ ሸክ ነው ተገሎ ታርዶ ካልጋው እንደተኛ ከዚያ ነው ያለ። አልተቀበረም። ለምን አፈር እናርብሰው ብለው አይናገሩም? ወንድ ከሆኑ ለምንድን ነው አሁን? ቢኮስ አብይ ስለካደነ መንግስት ስለካደነ እነዚህ አማራዎች መንግስት የላቸውም ፖሊስ የላቸውም። አሁን ደግሞ በአደን የሚሉት ደግሞ የራሱ ፖሊስ እንዳያመጣ አማራ የሚጠብቅ ፖሊስ እንዳያደርግ አማራ የሚጠብቅ ወታደር እንዳያሰለጥን የተረገመ ባንዳ ስለሆነ ስላወቁ እኮ ናቸው ሰልፍ የወጡ እንጂ ሰልፍ አይወጡም ነበረ። ይሄ እኮ ንቀት ነው። ይሄ እኮ ንቃው ነው። ግን እስተናቁነ ድረስ ደግሞ እኛ እንንገር ሌላ ሰው የሚናገር ስለሌለ እኔ ልንገራቸው። ለምን የናቃቸውን ትግሬ ሬሳቸውን በቀረዛ አሸክሞ አስር ማይል የሚያስ አስር ሰዓት ተጉዘው የሚቀብሩትን ለምን ትግሬ መሬቱ የሁሉ ስለሆነ እስላም የክርስቲያን ስለሆነ እስላም ከትግሬ መሬት ይቀበራል ብለው አልወጡም ነበረ? ነግረሻቸዋል። መልእክት ጥሩ ነው ያስተላለፍሽው። በጣም ጥሩ መልእክት ነው። ልክ ነሽ። አሁን መፍትሄ ላይ እንሄድ እና ወይም መፍትሄ ምን እናርግ? አሁን ምን ይደረግ? ምንም መፍትሄ የለም። ስምንተኛው ሺ ፖለቲካ የና አብይ ፖለቲካ ማዕቀብ ደርሷል። አሁን በቃ ስምንት ሚሊዮን ህዝብ ብቻ ነው የሚቀረው ብለሻል አይደል? ስምንት ሚሊዮን ህዝብ ነው የሚቀረው። ያው እዚህ ጋር ተቆጥቶ ሊመጣ ነው። አሁን እኛ መጸለይ ያለብን ምንድን ነው የምንለው? ትምኒቱን አድርሰው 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 እነዚህ የጠገቡትን ሰው የሚረብሹትን በሙሉ ጥር ግርግ አድርግልን ብለን መጸለይ ያለብን። ምንም መፍትሄው እግዚአብሔር ነው የሚፈታው። ሰው አይፈታውም። እሱ ሊፈታልን ነው። ግድ የላችሁም። ነገ ስንነሳ ከነገ ወዲያ ከነገ ወዲያ ጠብቁ። አብይ ኤርትራ መሄዱ እኮ እሱ እውነትም መሰለኝ እንደዛ ሊጀመር መሆኑ። ዋት ኤርትራ እኮ ገባ አልሰማሽ? ይሄድ ኤርትራ ሄደ ምን አልሄደ ለእኛ ምናችን ነው? እሱ ስለሄደ ነው ሰልፍ ሊወጡ ልትል ነው? እሱ ነው አደለ? አውቀው አደለ? እሱ እኮ የሰራው ስራ እሱ ዛሬ ነው ሄደው። እነሱ ትላንት ነው የወጡት ሰልፍ።
እነሱ እንዴት እንደተጫወቱባቸው እኔ እነሱ ተንኮል ልንገራችሁ ሁላችሁ። እነዚህ እነ ቦያሎ መጥተው አሜሪካን ሀገር ተዛዝረው ምናምን ከአማራ ህዝብ ጋር ተሰባስበው ምናምን ብለው ትንሽ ገንዘብ አግኝተው ይሆናሉ እና የእነሱን ማንሱሙ የእነሱን ሞራል ለመንካት የሰሩ ስራ ነው። ፖለቲከኛ እኮ ከሆቴል ነው የሚያደራልኳቸው እኮ አብሬ ከጎኔ ነገርኳቸው እኮ ፖለቲከኛ ብቻ ነው የሚተኛ ከዚያ ሆቴል እንጂ ባላባቱ መጥቶ አይተኛም። የአማራ ክልል ራሱ ያለው ሆቴል ማጣራት አለበት ማን እንደሚገባ። በቃ ተመርምሮ መግባት አለበት። አንድ ሰው ተፈትሾ መግባት አለበት። ተፈትሾ ምን እንዳለው ከየት እንደመጣ መጠበቅ አለበት የገባ ሰውዬ። አማራ ክልል ፖሊስ ያስፈልገናል፣ ፈጥኖ ደራሽ ያስፈልገናል፣ ወታደር ያስፈልገናል። በተለይ ፈጥኖ ደራሽ ያስፈልገናል። አንገታችን ሲልን አንገቱን የሚለው ፈጥኖ ደራሽ ወታደር ያስፈልገናል። ስለዚህ ነባ ያለው ተነግሯቸዋል። እስከሚዘገንናቸው ድረስ የአማራ ህዝብ ጋር ይባርከው ነግሯቸዋል። ከስብሰባ ገብቶ ሴቱ ወንዱ በደንብ አድርጎ የምንፈልገው ሁሉ ስለነገራቸው አሁን ሂደው ቢያስተካክሉ ይሻላቸዋል። እስከሚያስተካክሉ ድረስ እግዚአብሔር ይደርስላቸዋል። እነሱ ማሮ ላፍ ያረጋቸዋል። እነዚህ ባንዳዎች የአማራ ህዝብ ያዋረዱ እና ስለ ወልቃይት ጠገዴ አለመመለስ እና መመለስ ችግር የለው፣ እግዚአብሔር ይመልሰዋል። እነሱም ለወልቃይት ጠገዴ ሁሉም እዚያው ጭቃ ሆነው ነው የሚቀሩ። ከጭቃ ጋር ተለውሰው ወልቃይት ጠገዴ ሬሳቸው እዛች ነው የምትቀሩ፣ አትመለስም። እዛች ይበሳቸው የዚህ ሌላ ሀገር እንኳ ይቀበራል፣ የትግሬ ግን አይቀበርም። እዚያ ነው የሚቀረው፣ ወልቃይት ጠገዴ ተቀብሮ ነው የሚቀረው። መስማት አለባቸው። አሁን ሰባት ወር ነው ያልሽኝ? ሬሳው የሚለቀመው ጅብ የሚበላው ምናምን ሰባት ወር ሌትና ሌሊት ሌሊት ጅብ ይበላዋል። ቀን ቀን እኛ ስንጠርግ እንውላለን። እኛ እንኳ ከዚህ ስለሆነ በጣም እናልሃለን። ልሃለል ትምኒት ነው አይቀርም። አናዝንም። አዘን የሚባል ነገር የለም። ኢትዮጵያ ይህ ሁሉ ሆ የሚለው ይህ ሁሉ ፍርድ እነዚህ ፍርድ ቤት የአማራ ህዝብ እኔማ በስንቱ ልናገር። ጥፍር ያስቆረጠው ጥፍር ያስቀጠቀጠው ዳኛው ፖሊሱ ምናምኑ ሁሉ ሌባው አጭበርባሪው ካድሬው ምኑ እነሱማ በአንድ ጊዜ ነው ምላፍ የሚያደርጋቸው። እዚጋር ትግሬ ራሱ ወልቃይት መሬት ከዚጋር ቁጣ አስቀራለ ብሎ ዘቴት የመራ ዚያች ነው የሚቀረው እና አዞ ዋናው የት ነው የሚበዛው ደግሞ ነገርኩ እኮ ምን 800 ብር ከቀረ ኤቭሪዌር ነው። 8 ሚሊዮን ሰው ከቀረ ኤቭሪዌር ነው የሚበዛው። እና ተከዜ አዞ አለ፣ ሰው የሚበላ አዞ አለ። ተከዜ ተከዜ ማለት የአዞ ሀገር ነው። እነሱ የወልቃይት ጠገዴ መሬት እናስቀራለን፣ ሰጥ ሆና እናስቀረናለን ሆ ብለው እዚያ ሲሄዱ እዚያ ተጨፍጭፈው አዞ ነው የሚበላቸው። እነሱ ሌላ እንኳ ሰው ያነሳቸዋል፣ እነሱ ግን የአዞ የተከዜ አዞ ነው የሚበላቸው። ይወቋት የተከዚ አዞ ነው የሚበላቸው። ተከዚ የሚያውቁ ካለ ወጥቶ ይናገር፣ አገሬ ነውን ያውቀዋሉ። አሁን ሄደሽ ነበር ወደዛ? አሁን ሄጄ እያለሁ ማዘር ስለነበረሽ ጎትታ መጣችኝ። አይ እንደ አዞዎች በብዛት ተራብተው እንደሆነ ለማወቅ። አዎ እኔማ ከሄድኩማ አዞ ለማየት አልሄድም። 40 ጎራሽ እ እሱን እነሱ ራሳቸው ልን ነው የምሄደው። አዞ በኋላ ከተረጋጋን በኋላ እግዚአብሔር ስለሆነ አዞንም ማዘዝ ይችላል እግዚአብሔር፣ እኔ አምናለሁ። ተከዚ አዞ ነው ተከዚ። ማንን ሰው እኮ አንድ ወልቃይት የነበረ ትግሬዎቹ ያሰሩት አባት የሰማንያ ዓመት ወሰዱለት እና ወሰዱት፣ ወደ ትግሬ ወሰዱት ማለት ነው። የሰማንያ ዓመት ትግሬ አሁን የሰማንያ ዓመት የወልቃይት ተወላጅ ወሰዱት። የሰማንያ ዓመት ስጋ የለው የሚበላ የለው አጥንት የለው አጥንቱ ጠብሰው ሊበሉት ካልሆነ ምን ይሆን። ልጁ ተከትሎ ሄደ አባቴ ብሎ ሄደ ማለት ነው ወደ ሀገራቸው። ሲሄድ አሰሩት። ሲያስሩት አንድ ቀን እኛ ቋንቋ የቋንቋ ችግር የለብንም አይደለም፣ አንድ ጠባቂ ትግሬ መስሎት መሰለኝ የትግርኛ ቋንቋ ስነገር አስወጣው። ሲወጣ ቀሚስ ለበሰና ቀሚስ ለብሶ ሴት ሆና ገባ። ሴት መስሏቸው አሳልፈው ላኩት። ከዚያ የእነሱ ዘፈን ታውቃለህ፣ ኃይላ ለየ ነው የገቡበት አመታቸው ነበር እና አጠላ ተጠምቆ ነበር። እሺ ራማት ትገብ ያለሽ ሶስት ጨርሽ በቃ ልጨርሽ ልወጣ ነው ልወጣ ነው። የማን የገቡበት አመት እያከበሩ ነበር እና መድኃኒት የእነሱ በወንጅ መድኃኒት ወንጅ የስኮር የሚሸጥበት ታፈጎ ወንጅ ይባላል በእኛ ሀገር። እንዳ እንግዲህ ትክክለኛ አማርኛ በወንጅ ይባላል። ወንጁን ወሰደና ከሚጠጡት ጠላ አስገባው ማለት ነው።
እንዳሉ ጠጥተው እንዳሉ አንድ ጋንዳ ነው ወይም አንድ መሪ አንድ ጀነራል ወታደር እንዳሉ አለቁ። ከዚያ ነቁበት ሲነቁበት ዘድሎ ወደ ተከዜ ገባ። ተከዜ ሲገባ አዘው ነው ዋጥ አደረገ። ኦኬ፣ አመሰግናለሁ። እሺ፣ ስለ ሁሉ ነገር ቴንክ ዩ ራማ። በእንትን በመሴንጀር መደወል ትችያለሽ። ደውይ በመሴንጀር። ያው ቪዲዮ ብዙ ጊዜው ከጠፋ በምን እንደሆነ አላውቅም። እስካሁን መርምሬ አልደረስኩበትም። ደውይ ካለሽ እደውልልሻለሁ ራማ። ምንም አትታይም። ራማ ደውዬ አንቺ እኔ አጣሁሽ። ያው አገኘሁሽ የደወልኩልሽ ነው። ኮኔክቲንግ ይላል ግን አይደውልም ለምን?